በሀገራችን ኢትዮጵያ የመንገድ ላይ ትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የዜጎች ሕይወት በከንቱ መንገድ ላይ የማስቀረቱ ጉዳይ እንደቀጠለ ነው። አሁን የትራንስፖርት ችግርን በመጠኑ ያቃልላል በሚል በከተማችን አዲስ አበባ በአምስቱም በሮች የባለ 3 እግር ባጃጅ ተሽከርካሪዎች አገልግሎት በመስጠት ላይ ይገኛሉ። ነገር ግን እነዚህ አሽከርካሪዎች የተለያዩ የደንብ ጥሰቶችን በመፈጸም ለአደጋ መድረስ ምክንያት ከመሆናቸውም በላይ በወንጀል ድርጊት ውስጥ ሲሳተፉም ማየት እየተለመደ መጥቷል። ሰላም ጤና ይስጥልን ውድ የትራፊክ ደንነት ፕሮግራማችን ተከታታዮች፣ በዛሬው ቅኝታችን በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ከአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ደቡብ አዲስ አበባ ቅርንጫፍ ጋር በመተባበር በክፍለ ከተማ ውስጥ ለሚንቀሳቀሱ ባለ 3 እግር ባጃጅ ተሽከርካሪዎች በትራፊክ አደጋና በወንጀል መከላከል ዙሪያ ለተከታታይ 8 ቀናት ስልጠና ሰጥቷል። በመርሃ ግብሩ ላይ ተገኝተን የተለያዩ ተያያዥ ጉዳዮችን በማንሳት አንድ ፕሮግራም አዘጋጅተናል። አብራችሁን ቆዩ። የመንገድ ላይ ትራፊክ አደጋ ዜጎች ባላሰቡት መንገድ ውድ ሕይወታቸውን ከማሳጣት በተጨማሪ በአገሪቱ ላይ ከፍተኛ የኢኮኖሚ ቀውስ የሚያስከትል መሆኑን ለቃለ መጠይቃችን የተባበሩን አካላት ተናግረዋል። የትራፊክ አደጋ እንግዲህ በጣም አስከፊ ነው ከሚባሉ ችግሮች አንዱ ነው። የትራፊክ አደጋ በተለያየ መንገድ ሊከሰት ይችላል። ከሚከሰትባቸው ምክንያቶች አንዱ ብዙ ጊዜ በጥናትም እንደተረጋገጠው የአሽከርካሪዎች ስህተት ከፍተኛ ድርሻ አለው። የሎስ ብዙ ጥናቶች ተጠንተዋል። ከነዚህ ጥናቶችም እንደሚያመለክተው ከ85% በላይ የሚሆነው ከሚደርሱ አደጋዎች ሲታይ አሽከርካሪዎች ስህተት ነው። አሽከርካሪዎች ስህተት ሲባል የተለያዩ የአደጋ ምንጭ የሆኑ መንስኤ የሚሆኑ ህግ ላይ የተቀመጡ ግን ደግሞ የማይተገበሩ አሉ። ለምሳሌ አንዱ ስልክ ነው። ስልክ እያናገሩ ማሽከርከር ለትራፊክ አደጋ ያጋለጣል። ሁለተኛው ፍጥነት ነው። ፍጥነትም በተመሳሳይ አሽከርካሪዎች ርቀታቸውን ጠብቀው የማያሽከረክሩ ከሆነ መንገዱን አይተው የአካባቢውን ነባራዊ ሁኔታ የመንገዱን ሁኔታ አይተው የማያሽከረክሩ ከሆነ በፍጥነት ምክንያት እግረኞች ይገጫሉ። የትራፊክ አደጋ ያው አልፎ ሲታይ እንደ አይተነው ስናልፍ ካለፈ በኋላ እንረሳዋለን ሰዎች ነንና እንጂ የሚከሰተው አደጋ በጣም ከባድ ነው። ይሄ አደጋ ደግሞ የሚከሰትበት አንደኛ ያላግባብ ፍጥነት በመሄድ በተለይ በባጃጅ አደባባይ ላይ ሾልኬ እሄዳለሁ በማለት ባላንስ ለመጠበቅ 3 እግር ስለሆነች መሪ ባንዴ ከጨረስካት እግሯ ብድግ ብሎ ስለምትገለበጥ፣ ሁለተኛ ከማነሷ የተነሳ ያላግባብ በከባድ መኪና ስር ምናምን በመሽሎክሎክ ብዙ ጊዜ ባጃጅ ላይ የሚፈጠረው አደጋ በዛ የተነሳ ነው። የትራፊክ አደጋ ከቀን ወደ ቀን እንግዲህ እየተባባሰ ያለበት ሁኔታ ነው ያለው።
እኛም በተደጋጋሚ በተለያየ ሚዲያዎችም ባገኘነው አጋጣሚ በተሽከርካሪዎችም ብሎም በትራፊክ ፖሊሶቻችን አማካኝነት እንደዚሁም የህዝብ ግንዛቤው ክፍል አለ በዛ አማካኝነት የተለያዩ ገለጻዎችን ይደረጋል። በአንጻራዊነት ሲታይ ካለን የተሽከርካሪ ቁጥርና ያለን የህዝብ ቁጥር አቋያ ሲታይ በአንጻራዊነት ይሻለ ነው። አደጋውን ግን በቁጥር ስንለካው ግን አደጋው ከቀን ወደ ቀን እየጨመረ ሄደና ከፍተኛ ቁጥር እያስመዘገበ ያለበት ሁኔታ ነው። በሞትም በከባድም በቀላልም ሆነ በንብረት ላይ ከፍተኛ አደጋዎች ናቸው ያሉት። ወጣት አበረ ዓለሙ የነፋስ ስልክ ላፍቶ ክፍለ ከተማ ነዋሪ ሲሆን በባጃጅ ተሳፍሮ ሲሄድ በደረሰበት አደጋ ለከፋ ጉዳት መዳረጉን ይናገራል። ባጃጅ ተገለጠ። እኔ ከዋፋፊ ፊት ነበርኩኝ። ከወዲህ ቀኝ ተገለበጠ። ክብር ቀን ነበረ። እዚያ ቁጭ ብለን እናና ዱሪት ያለኝ እሺ ብድግ ብዬ ስሄድ ከዚያ ላሪያ ስመጣ ላሪያዋን ያዘው ያዘው ስለው እግር ፍሬን እጅ ፍሬን ሳይዝ እግር ፍሬን ሲረገጠው በጣም ዝን ወደቅ ጥሎኝ ጠፋ። ቸውም እዚያ ስደውሉ እነሱ ደረሱ። ልዴር ጓድን ዛዜ ሰወርቅ ሰው ነበረ ሲደርስ ለወንድሞች ደውሉልኝ አኩ ደውሉልኝ። ባጃጅ አሽከርካሪው ጉዳት ካደረሰበት በኋላ በወደቀበት ጥሎት የሸሸ መሆኑንና በጸጥታ አካላት ተይዞ በሕግ ቁጥጥር ስር የዋለ ሲሆን ጉዳት የደረሰበት ወጣት አበረ ዓለሙ አሁን ላይ ከህመም ጋር እየተሰቃየ መሆኑን ይናገራል። ወር ሊሆነ ነው ዘወር ነው አላዩኝ ጓን ዚያሪ አትርፍ ዚያሪ ዲላ አሉኝ። ሽንት ቤት መውጣት አልችል ምን አልችል አላንቀሳቀሱልኝ አላንቀሳቀስ። ባሳለፍነው 2014 ዓ.ም በከተማችን አዲስ አበባ ወደ 35 የሚደርሱ የሞት አደጋ በባጃጅና በሞተር ሳይክል የደረሰ ሲሆን ይህን አደጋ ለመቀነስ በጉዳዩ ዙሪያ የተለያዩ የግንዛቤ ማስጨበጫ ስልጠናዎች እየተሰጡ መሆናቸውን የአዲስ አበባ ፖሊስ የትራፊክ ጥበቃ ቁጥጥር የንፋስ ስልክ ላፍቶና የአቃቂ ቃሊቲ ክፍለ ከተማ የቀጠና 4 ምክትል ዳይሬክተር ዋና ኢንስፔክተር ሰለሞን ከልሲሶ የተናገሩ ሲሆን የስልጠና ተሳታፊዎችም አደጋውን ከመቀነስ ረገድ በቂ ግንዛቤ አግኝተናል ብለዋል። የመጀመሪያ ዓላማ ህግን አክብሮ ህዝብን እንዲያገለግል ነው የመጀመሪያ ዓላማ ማለት ነው። ስለዚህ ህጉ ምንድን ነው የምለው፣ የትራፊክ ደንቡ ምንድን ነው የምለው፣ ምንድን ነው ማስተናግባሩ ምንድን ነው መሆን አለበት የምለው ነገር፣ እነዚህ ሶስቱም ነገሮች ማዕከል ያደረገ ነው ስልጠና የተሰጠው። ከዚህ ተንተርሶ በአገልግሎት አሰጣጡ ላይ ያለውን ችግር ለመፍታት ባጃጅ ምን ማድረግ እንዳለበት፣ ትርፍ ከመጫኑ አደጋ ከማድረሱ ሌላ ችግሮች ላይ ከመግባታቸው በፊት መስራት አለበት። ስራ ለመስራት ሁልጊዜም እኛም ሰዶ ማሰደድ አድርጎን እየቀጠን ከምናሳክሉ ብቻ ብለን ከምንጠብቀው እያስተማር እንቀይሮ የምነገር ላይ ገብተን ነው ማስተማር የጀመርነው። በሚገባ በጸባይ በቃ በዲሲፕሊን በተሞላ ሰብአዊ መብት እንዲሰማን ባለው ወቅታዊ ጉዳይ ምን ማድረግ እንዳለብን፣ ለዜጎች በምን መልክ ማገልገል እንዳለብን፣ ስነ ምግባራችን፣ ሰውን አጸያፊ ስድብ፣ እዚህ ጋር የምናገለግለው ህዝብ ደግሞ ቤተሰብ እንደሆነ እህታችን፣ ወንድማችን፣ አክስታዊ ዋቴቨር ማዘር ፋዘራችን እንደሆነ አቀን ቅንነት የተሞላበት አገልግሎት እንድንሰጥና ከዛ በተለየ ደግሞ ለሌሎቹ እነዚህ ሸዋሸዋ ለሚሰሩ ህገወጥ እንደፈለጉ ለሚፈነጩ ለእነሱም ትምህርት እንድንሰጥ ባለንበት አካባቢ በሙሉ በቃ በየሰፈሩ መልካም አስተዳደር እንዲሰፍን፣ መንገድ እንዳይዘጋ፣ ህዝብ እንዳይጨቃጨቀን፣ በእኛም ስም የሚነግዱትንም አጋልጣችሁ እንድሰጡ በሚል በጣም በሚገባ ነው ስልጠናውን የሰጡን። በጣም ደስ ብሎኛል። እኔ ከሚገባ በላይ ደስ ብሎኛል ከስልጠናው ያገኘንበት። በጣም እውነት ለመናገር እኛ ራሳችን ፈልገን ወይም ከፍለንም የምንሰለጥንበትን ስልጠና ባገኘነው አጋጣሚ በምንም አይነት እኛ ባላሰብንበት መልኩ ጥሪ ተደርጎልን ያገኘነው ስልጠና በጣም እጅግ ደስ የሚያሰኝና ከስነ ምግባርም ከስነ ባህሪም የጎደልን ሰዎች እንዳለን ሁሉ ወደዛ ወደ ተስተካከለ የአሽከርካሪነት ደረጃ ለመሄድ የበቃንበት ደረጃ ነው እኔ በበኩሌ መስሎ የሚታየኝ ማለት ነው። የባለ ሶስት እግር ባጃጅ አሽከርካሪዎች ትርፍን በመጫን ሕጉ በማይፈቅደው ቦታ ላይ ማዞርን ጨምሮ ሌሎች የደንብ ጥሰቶችን እንደሚፈጽሙ ተገልጿል። አንደኛ መስመራቸውን ጠብቀው አያሽከርክሩም። ሁለተኛ በተከለከሉ መንገዶች ይቆማሉ። በተከለከሉ ቦታዎች ቆመው ይጭናሉ ተሳፋሪዎችን። ለምሳሌ መስቀለኛ ቦታ ላይ አሁን መስቀለኛ ቦታ ላይ ተሽከርካሪውን አቁሞ ተሳፋሪ የመጠበቅ ሁኔታዎች አሉ። ተሳፋሪው ወደ ባጃጅ ወደ ተሽከርካሪው ሲንቀሳቀስ ይገጫል። እነሱም በተመሳሳይ ግጭት ይፈጠርባቸዋል።
አንድ ባጃጅ የማይገባ የስግብግብነት ባህሪ በጣም ያልተፈለገ ስግብግብነት አለ። ይህም ባጃጅ ከመጠን በላይ ከመብዛቱ አንጻር እዚህ ሰፈር ላይ ለምሳሌ አንድ ሰው እጅ ካነሳ 3 4 ባጃጅ ባንድ ተንደርድሮ የሚቆማል ያንን ሰው ለመጫን። ስለዚህ እኔ ይሄን ነገር ማስተላለፍ የምፈልገው ትልቁ ነገር ያልተፈለገ ቦታ ለምሳሌ መስቀለኛ ቦታ ላይ ባጃጅ 4 5 6 ድርቦ ይቆማል። ይሄንን ነገር እንዲቀረፍ በቃ እኔ እንደ ባጃጅ አሽከርካሪነቴ ከዚህ ባጃጆች እንደዚህ ናቸው ከመባል ለመውጣት ርቀታችን ጠብቀን ማሽከርከር ያልተፈለገ መዞሪያ ቦታ ላይ መስቀለኛ መንገዶች ላይ ደረበን እንዳንቆም የሚለውን ነገር ነው ማስተላልፈው። የሚደርሱ አደጋዎች አንደኛ ምንድነው የሆነ ያልተገባ ክልፍልፍነት ማለት ደርቦ መሄድ በቀኝ በኩል በማያስኬደው ቦታ እንደማያስገባው እንደማያስኬደው እንደማያሳልፈው ያወቀ ደርቦ የሚሄድበት አግባብና ዜብራ ላይ ቅድሚያ ለመስጠት እንደገና እነዚህ ለይት አስቸጋሪ የሆኑ ቦታዎችን ሳይለይ ዝም ብሎ በስፒድ መንዳት እና ሌሎችን ደግሞ ይሄ ሰባዊነት ያልተላበሰ አለ አይደል እነዚህ ዝም ብሎ ሞራል ሞገደኝነት የሚባሉ ነገሮች እርስ በርሳቸው ሲጋጩ ያለው አልፎም ደግሞ እነዚህ አቅመ ደካሞች አንዳንዴ ምንድነው እይታ ላይም ሁለተኛ ግንዛቤ ላይም እና ልጆች ደግሞ ራሳቸውን በምን አይነት መሄድን ስለማያውቁ ይደናበራሉ። ክላክስ በክላክስ ማጣደፍ ነገር ተጨማሪም እንደው ቢችል ክፍለ ከተማው እንደ መብሪያም እንደ መንገድ ትራንስፖርትም ተጨማሪ ስልጣና እንደ ግዴታ አድርጎ ቢሰጥ አደጋዎች ይቀንሳሉ ብዬ አስባለሁ። ከደም ጥሰት ጋር ተያይዞ ብዙ ነገር ታዘበናል፣ ብዙ ነገሮችን አይተናል። ህግን አክብሮ ከመስራት አንጻር ሰፊ ክፍተቶች አሉ። ተልፈጭናሉ፣ ህግ ጥሳሉ፣ ደንብ አያከብሩትም፣ መንገድን ሳይጠብቁንም እንደፈለጉ ነው የሚሆኑት። ይህንን ወደ ህጋዊነት ለማምጣት መቅጣት ብቻ በቂ ስላልሆነ ማስተማር ጀምረናል። አሁን ባስተማርነው ልክ ደግሞ ግን ለውጥ መጣ ብለን እንጠብቃለን። አንዳንድ የባጃጅ አሽከርካሪዎች የታሪፍ ሂሳብ በላይ በማስከፈል ህብረተሰቡ ላይ ከፍተኛ ጫና እያስከተሉ መሆናቸው ተገልጿል። ከታሪፍ በላይ ያስከፍላሉ። ብዙ ጊዜ ተመናቸው በራሳቸው ነው እየተመኑ ያሉት። በመንገድ ትራንስፖርት አቅፈውበት ተመንቶላቸው እየሰሩ አይደለም። ስለዚህ ይህን ለማስተካከል አሁን ባለበት ቦታ ላይ ማድረግ የሚገባውን ለማድረግ አንደኛ በመንገድ ትራንስፖርት አካባቢ ላይ እየተደጋለ ሰዎች አሉት በጥናት ተደርጎበት ባጃጅ በመሰረቱ ስመሰረትም ከከተማ ውጭ ጫፍ ላይ ያሉ ነገሮች እንዲያገለግሉ ነው የተጀመረው። አሁን ከተማው ጫፉ ወደ ከተማ እየመጣ ስላለ በነበረበት ቦታ የመቆያ ስርዓታቸው በጣም እየሰፊ ሆኖ መጥቷል። ስለዚህ ያንን ምን እናጎመል በከተማ ደረጃ ላይ እየተሰራሩ ሰዎች አሉት። ይሄ እስከምሰራ ደስ ግን እኛ ደግሞ ከወንጀልም ህዝብን ከማገልገልም በጥሩ መንገድ እየሄዱት ከወንጀል ነጻ ሆኖ እንዲሰሩና ህግን እንዲያከብሩ እያደረግን ያለ ነው። ለምሳሌ አሁን እኔ እንዳየሁት አሁን ትናንት ነው ያየሁት ከክልል ነው የመጣችው ልጅቷና መብራት እንግዲህ ከመብራት ላፍቶ ማለት 1 ኪሎ ሜትር ነው። ልጁ ምንድነው አራሻው አይታወቅም። ታርጋውን ባስታውስ መናገር ይችል ነበር ግን ከመብራት ላፍቶ የት ነው ላፍቶ ምናምን ሲላት መብራት እንግዲህ 1 ኪሎ ሜትር ላይ ረሩቅ ነው 150 ብር ካልከፈልሽ አታገኙ 150 ብር ሊፈልሽ ክፈኝና ላደርስ ይችላል። ከዛ ሰፈር ለሰፈር አዙሯት አንከራቷት 100 ብር ተቀብሏት ቦታዋ ላይ ነው ወስዶ ያወረዳት። ሳይደራጁና በህጋዊ መንገድ ከጸጥታ አካላት ጋር ሳይቀናጁ የሚንቀሳቀሱ የባጃጅ አሽከርካሪዎች ከድርጊታቸው ተቆጥበው የሚደርሰውን የትራፊክ አደጋና ወንጀልን በጋራ ለመከላከል ተባብሮ መስራት እንዳለባቸው ተጠቁሟል። መንገድ ሲዘጋ የተለያየ መኪና ምንም ያልታወቀ መኪና መጥቶ ያልሆነ ቦታ ሲቆም እዚህ ጋር መቆም አይቻልም ምናምን እያለ መንገዶችን የማስከፈት እንደገና ደግሞ ሿሿ የሚሰሩ ባጃጆች አሉ። እነሱን በመከታተል በባጃጅ ሁሉ አሳደን ይዘን ለህግ ያቀረብንበት ሁኔታ አለ። ይህንን ሁሉ ስራ እየሰራን ለወረዳም ለፖሊስም ለትራፊክም እንዲህ አይነት ነገር ስላለ ይሄ ነገር በማህበር ተደራጅቶ ለቁጥጥር አሁን የኛ እያንዳንዱ አባል የጎን ተለጣፊ ያለው በዛ መሰረት የት ነው የተሳፈርከው እዚህ ቦታ ነው የተሳፈርኩት ካለ ምን ሰዓት ነው የሄድከው ብለን በዛ አጣርተን የት ባጃጅ ላይ ቃን ደረሳ ምን አይነት ችግርም እንደተፈጠረበት ለይተን አስፈላጊ ሆኖ ቀላል ከሆነ እኛ ራሳችን ቀጥተን አላስፈላጊ ነገር ከሆነ ደግሞ ወደ ህግ ሁሉ አሳልፈን ሰጥተን እርምጃ ቅጣትም ሆነ ምንም ማንኛውም ነገር እንዲደረስበት የምናደርግበት ምክንያት ነው ያለው። መንገድ ትራንስፖርት ይመለከተዋል ይሄ ጉዳይ ሲመጣ ያንዳንዱ ተርሚናል ተሰጥቶት የት የት ይስራ በምን አግባብ ይስራ ታፔላም ሆነ ጊዜያዊ መቆያም ሰጥቶት ለጊዜው ግልጋሎት ቢሰጥና ስርዓቱን ይዞ ቢሰራ ህዝብ አሁን ምንድነው በዚህ ሰዓት እየተደረገ ያለው ያለ አግባብ ያለ ታሪፍ መበዝበዝ፣ ሁለተኛ ሹዋሹዋ እንደፈለገ ገፍትሮ የመጥፋት ማህበር የሌላቸው ባጃጆች አብዛኛው በጣም ኬዛቸው በጣም የተለየ ነው። ታርጋቸው አይታይም፣ እንደፈለጉ የት እንደመጡ አይታይም።
ማንነታቸው አይታይም። በቃ በህገወጥ ደረጃ ብዙዎቹ በሚባል ደረጃ በህገወጥ መንገድ ነው እየሰሩ ያሉት። አሁንም እነዚህ ባጃጅ አሽከርካሪዎች ስልጠናውን ሰልጥነዋል። የስልጠናው ማስረጃቸው መሰርተፍኬት ወስደዋል። ያን ይዞ መቀመጥ ሳይሆን በውስጣቸው ያሉት ደንብ ተላላፊዎች፣ ወንጀል ፈጻሚዎችን ማህበረሰቡንም ደግሞ በትራንስፖርት በተለያየ በታሪፍ በመናምን ወጪ ውስጥ የሚከቱትን አሳልፈው መስጠትና በእኛ ማህበር ውስጥ ወይንም በእኛ መንገድ ላይ እንደዚህ አይነት ሂሳብ መጠቀም የለብን ብሎ መከላከል መቻል አለባቸው። ለወንጀል ተባባሪ የሆኑትንም ደግሞ ማስወገድና ለህግ እንዲቀርቡ ማድረግ ከእነሱ ይጠበቃል። ውጤቱ ያ ነው። ሰላማዊ የሆነ የትራፊክ እንቅስቃሴ እንዲኖር ማድረግ፣ ራሳቸውን ከአደጋ መቀነስ፣ ሌላው ላይም አደጋ እንዳይደርስ ጥረት ማድረግ፣ ከዛ ውጭ ደግሞ የተሳለጠ የትራንስፖርት አገልግሎትና ህብረተሰቡ በሚወጣበትና በሚገባበት ሰዓት አግባብ ያለው የታሪፍ እንቅስቃሴ ያለው የትራንስፖርት ህግን መስራት ነው። የመንገድ ላይ ትራፊክ አደጋ የዜጎችን ህይወት መንገድ ላይ ከማስቀረት ባሻገር ማህበራዊና ኢኮኖሚያዊ ጉዳት የሚያደርስ በመሆኑ ሁሉም የመንገድ ተጠቃሚዎች የትራፊክ ህግና ደንብ በሚፈቅደው መሰረት መንቀሳቀስ እንዳለባቸው መልእክት ተላልፈዋል። አጠቃላይ የትራፊክ አደጋ ከቤተሰብ ጀምሮ ሀገርን የሚጎዳ ጉዳይ ነው። ቤተሰብን ይበትናል። አጠቃላይ የሚፈጠረው የሰው ህይወት ላይ አካል ጉዳት የሚደርሰው አካል ጉዳት የሚፈጠረው የንብረቱ ድመት ዞሮ ዞሮ የሀገር ኢኮኖሚን ነው የሚያናጋ። ስለዚህ ሁሉም መንገድ ተጠቃሚ እግረኞችም መንገድ የሚጠቀሙበትን በአግባቡ ማወቅ ተገቢ ነው። አሽከርካሪዎች ደግሞ የትራፊክ ደንብ ቁጥር 395/2009 የወጣ ደንብ አለ። እሱን ሳያውቅ ማንኛውም አሽከርካሪ መንጃ ፈቃድ መቼም አውጥቶ አይሰጠው። ሰልጥኖ ነው ማሰልጠኛ ሰልጥኖ በአግባቡ ስለ ስነ ምግባርም ሰልጥኖ ስለ መንገድ አጠቃቀም ሰልጥኖ ስለ ህጎች አውቆ ነው የሚወጣው። ሹፌሮች አብዛኛው ወጣት ነን፣ ወጣትነት አለብን። ወጣትነት በመሆናችን ሰዓት አሁን ዘለን ያልጠገብንበት በብዙ ቦታ ሩጠን ያልደረስንበት በቃ አደጋዎች የሚፈጠሩ የማይመስልበት ደረጃ ነው ያለ ነውና እንደኔ ከራሴ ተሞክሮም አደጋዎቹ ሲደርሱ ማያቸው ምንድነው አብዛኛው በመክለፍለፍ በመጣደፍ ይሄ ምንድነው የሆነ የስክነት ችግር ስላለብን የወጣትነት በቃ ገና ነገሮቹን አርቆ ያለማሰብ ችግር ስላለብን ነውና ማንወጣበት ችግር ላይ ስለምንደርስ ካሁኑ ወጣትነታችን ምን ላይ ነው ጥቅሙስ ጉዳቱስ ምንድነው ወደፊት ምን ማድረግ አለብን የወደፊት ራዕያችን አስበን ብንሰራ ፎማት ላይ 35 በባጃጅና በሞተር ሳይክል ሞት አለው ብለናል። ይህን ሞት ማስቀረት መቻል አለብን። 2015 ማለት ይህን ሞት ማስቀረት መቻል አለብን ብለን ነው እኛ የተነሳ ነው። ካልሆነም ባለበት ቦታ ላይ ማቆም ነው። ይህን ተማምነው የተነሳ ነው። ይህን ለማምጣት የምንችለው ደግሞ ህግን አክብሮ መንዳት ሲችል ብቻ ነው። ውድ የፕሮግራማችን ተከታታዮች፣ መሰል ስልጠናዎች በቀጣይም ተጠናክረው እንደሚቀጥሉ የተገለጸ ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ የትራፊክ ጥበቃና ቁጥጥር ከሌሎች ባለድርሻ አካላት ጋር በመቀናጀት ለባጃጅ አሽከርካሪዎች አደጋን በመቀነስ ዙሪያ የተሰጠውን ስልጠና መነሻ በማድረግ ለዛሬ ያቀረብንላችሁ መሰናዶ እዚህ ላይ እንቋጫለን። ሰላም። Second.